سبسكرايب لبوتيو لبوتيو جزاك الله خير. السلام عليكم ورحمة الله وبركاته. ودنا يتكبر أتشوف وندمهتوشي بارك الله فيكم وكان دهنا متأتشوف. وعليكم السلام ورحمة الله وبركاته. انقدي وليك بروغاماتش ننقب عدلن ياو انانتنم سلام تأتشوف اللي متقبل بارك الله فيكم. وعليكم السلام ورحمة الله عمر الله بارك الله فيك بنت سعد. وعليكم السلام ورحمة الله وبركاته. اسكي هلا تشوهم شير القدس እዚህ ላይ ያላችሁ 24 ሰዎች ተይኛል ሁላችሁም እስኪ ለሌሎችም ሼር በማድረግ አድርሱላቸው። አጭር መልእክት እኔ እና ወንድሜ አሚር ነዚፍ ምናስተላልፈው መልእክት አለን። አላህ እኔንም ሁላችንንም እናንተንም የምንጠቀምበት ያደርገልና ማለት ነው ኢንሻአላህ። እስኪ ሼር አድርጉት ለሌሎችም አጋሩላቸው። እኛ ወደ ፕሮግራማችን እንገባለን። ወንድሜ አሚር ነዚፍን ወደ መድረክ ልጋብዘው። አይሰማም ዱች መልእክት አለን። አላህ እኔንም ሁላችንንም ይሰማል ዱች። وعليكم السلام ورحمة الله وبركاته. اهلا كلاتشو مكان دنا متاتشو. عائشة يوسف وعليكم السلام ورحمة الله. حناني أقار وعليكم السلام ورحمة الله. كلاتشو مكان دنا متاتشو ان شاء الله اسكي يقباتشو نبيا السبال لهن ودوش بروغاماتشن نجمرا لن نقدي بروغاماتشن لكفت وارد بروغاماتشن لكفت وارد والموس بروغاماتشن نجمرا لن بقرآن كفت وارد لهن بقارئ محمد بن زين قارئ بسوداني وقارئ مالتنا ان شاء الله بروغراماتنا مكفته والله كذا بهلا بروغراماتنا مجمرالن. اعوذ بالله من الشيطان الرجيم بسم الله الرحمن الرحيم. واذكر في الكتاب ابراهيم انه كان صديقا نبيا إذ قال لأبيه يا أبت لم تعبد ما لا يسمع لم تعبد ما لا يسمع ولا يبصر ولا يغني عنك شيئا يا أبت إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا يا أبت لا تعبد الشيطان إن الشيطان كان للرحمن عصيا يا أبت إني أخاف أن يمسك عذاب من الرحمن فتكون للشيطان وليا قال أراغب أنت عن آلهتي يا إبراهيم لئن لم تنته لأرجمنك واهجرني مليا قال سلام عليك سأستغفر لك ربي إنه كان بي حفيا وأعتزلكم وما تعبدون من دون الله وأدعو ربي عسى ألا أكون بدعاء ربي شقيا فلما اعتزلهم وما يعبدون من دون الله وهبنا له إسحاق ويعقوب وكلا جعلنا نبيا ووهبنا لهم من رحمتنا أخاه هارون نبيا واذكر في الكتاب إسماعيل إنه كان صادق الوعد وكان رسولا نبيا وكان يعمر أهله بالصلاة والزكاة وكان عند ربه مرضيا. صدق الله العظيم. بارك الله فيكم. بروغراماتشن مكفشا كاليركم بوحالا وندمي أمير ودمرك لقابزو إن شاء الله. وندمي أمير نزيف كان يقارنو يلو والمسفر إن أنت يمد أنا سلامي لا تشوهل اسكي بس امونا لمتو اسكي ودوش بارك الله فيكم هلاتشوهم بس امونا لمتو مكرو بزوج نسمع اللن سيو وران سمع اللن قال أنا لم تمك ألباتشن لأني زوم منا اسكي بمتش لوت آكم بس امونا بقلباتشو لمتو مكرو بارك الله فيكم قلبنو ميزو جوروار لم ميزو هلاتشوهم بس امونا تشوه عدمتوت
ባረከላሁ ፊኩም ወደ ቀጣይ ፕሮግራማችን እገባለሁኝ። በቀጣይ ፕሮግራም አሚር ነዚፍ የወንድሜ አሚር ነዚፍን የፕሮግራማችንን እንግዳ ወይም የፕሮግራማችን ፕሮግራም አቀራቢ ማለት ነው ወደ መድረክ አብዘዋለሁኝ። ሁላችሁም ሼር ያደረጋችሁ አድምጡት። ባረከላሁ ፊኩም ወደ ፕሮግራሙ እንገባለን። አኺያን ከሚ ሰላም ትራቸው አለ ፕሮግራማችን ይጀምራል ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ መርሃባን እንኳን ደህና መሆናችሁ ነው ይባላችሁ አመሻችሁ ባረከላሁ ፊክ እንኳን ደህና አመሻችሁ። አልሐምዱሊላህ አላህ ሁላችንንም በአፊያ አውሎን ምንም አይነት ክፍያን ሳይጠይቀን ምንም አይነት ውለታ ውያለውና ይሄንን አድርጉ ሳይለን አልሐምዱሊላህ ዙሩ በሰላም አገናኝቶናል። አልሐምዱሊላህ ሐቂቃ ለማውራት ብዙዎቻችን ማለት ከብዙዎቻችን መካከል አናስተውልም ይሆናል እንጂ ቀንን ብቻ ወይንም ደግሞ ቀንን ብቻ አይቶ ምሽት ሳይደርሱ ከዱንያ ላይ ይደዋሉ። ሱብሃንአላህ ቀንና ሌሊትን መለየት በማይችሉበት አይነት ስሜት ውስጥም ደግሞ ያሉ አሉ። ማለት ተጎድተው ወይ ታሞ ሐኪም ቤት የተኙ ብዙ አሉ። ሐቂቀተን ላስተውሳችሁ የፈለኩት ሲጀመር የሰው ልጅ ቅድም ያወራ ነበር لأن الإنسان سمي الإنسان لأنه يكثر النسيان ተብሏል። የሰው ልጅ ሰው ተብሎ ራሱ የተሰየመው መርሳትን ስለሚያበዛ ነው። ሐቂቃ አላህ ከኛ ብዙ ኒዕማዎች አሉት። ነገር ግን ስናስተውሳቸው ብቻ ኒዕማ መሆናቸውንና ትልቅ ዘካ መሆናቸውን በብርና በፈለከው ዱንያ ላይ በሚገኘው ነገር እንኳን ለውጠ ማታገኛቸው መሆናቸውን እናስተውስበት። ሐቂቃ ከመካከላችን አንድ ሰው ሲያስተውሰን ወይ ቁርአን ወይ ሐዲስ ሰምተን ቀልባችን ደንግጦ እናስተውስበት ግዜ ካልሆነ እንጂ ሐቂቃ ወላሂ ሰው ማለት አንግቶ ተመልሶ ምሽትን ማየት ሐቂቃ ትልቅ ኒዕማ ነው። ያውም በሙሉ አፊያ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ስለዚህ እስቲ ሁላችሁም ኮሜንት ላይ አልሐምዱሊላሂ ረቢል ዓለሚን በሉ እስቲ በመናሳችሁ። ባረከላሁ ፊኩም ሁላችሁም እስኪ መጀመሪያ የወንድሜ አሚር ነዚፍ መግቢያ ንግግሩም ነው አልሐምዱሊላሂ ወልሚና እስኪ አልሐምዱሊላህ በሉ ኮሜንት ላይ። አዎ والله ሐቂቃ መጀመሪያ ከራሳችን እንጀምር። ሱብሃንአላህ አልሐምዱሊላሂ ረቢል ዓለሚን እኔና ኢብራን አብረን ነው ያለው አልሐምዱሊላህ። ግን አላህ ሁለታችንን አንድ ላይ አቆይቶን ቀጥለን አብረን ከማለፍን በላይ ደግሞ 112 ላይቭ የገባ ሰው አለ ከነሱ ከናንተ ጋር ለመገናኘት ስለበቃን ኢምራን አልሐምዱሊላህ ረቢል ዓለሚን والله ሐቂቃ አልሐምዱሊላህ አስብላል እና አልሐምዱሊላህ ብዙ ማየት ፈልጋለሁ ኮሜንት ላይ ባረከላሁ ፊኩም ወአለይኩም ሰላም ወራህመቱላህ ብዙዎች አልሐምዱሊላህ ረቢል ዓለሚን እያሉን ጀዛኩምላሁ ኸይረን ባረከላሁ ፊኩም። እንግዲህ እኔ ፕሮግራሙን መድረክ መሪ እንደመሆኔ አንዳንድ ነገራቶችን ላሳስባችሁ። በዛሬው ፕሮግራም ወሳኝ የሆኑ ነገራቶችን እናውጋ ብለን እኔና ወንድሜ አሚር ነዚፍ ውይይት አድርገን ነው የመጣነው። እንግዲህ ዋናው ዓላማችንም ትልቅ ነሲሃን ለማድረግና እናንተ ጋር ትልቅ ቆይታ ለማድረግ ብዙዎች እንድትማሩበት ነው። እስኪ እኔ ኢምራን ጣሂር ወንድሜ አሚር ነዚፍ ሁለታችን እኔ ለወንድሞቼ ለሙስሊም ወንድምህቶቼ በአለም ዙሪያ ላላችሁ ሙስሊም ወንድምህቶቼ እንዲሁም ወንድሜ አሚር ነዚፍ ደግሞ ለሙስሊም እህቶቻችን በያሉበት ቦታ ያሉት እህቶች ነሲሃችንን እነሆ ጀባ እንበላችሁ። እናንተም በጽሙና በቀልብ አድምጡ እንዲሁም ለሌሎችም ሼር አድርጉላቸው። አሁን በቀጥታ ወደ ፕሮግራሙ ነው የምንገባው ውዶች። የትማት ሂዱ ሼር አድርጉ እንዲሁም በጽሙና ከልባችሁ አድምጡ። ወደ ወንድሜ አሚር ነዚፍ አሳልፋችኋለሁ። ወንድሜ አሚር ነዚፍ ሰፋ ያለ እህቶችን የሚዳስስ ፕሮግራም ይጋብዛችኋል። እኔ ወጥቼ እጠብቃችኋለሁ ኢንሻአላህ። ኢብራን ባቶ ታሪፍ ነው ለምን ይሄን ቆይቶ ያየን ለምሳሌ በሱ ላይ ስለ ወንድሞች ስለሆነ ምረዳህ ነገር ይኖራል። ስለ እህቶች ስለም ሲሆን እኔ ምትረዳይ ነገር ይኖራል ኢንሻአላህ ኢንሻአላህ። ሐቂቀተን ሴት ልጅ ማለት ትልቁ ኒዕማ ወይንም ደግሞ ማንንም ሰው ቢፈልገው የማያገኘው ትልቅ ነገር አለ። ሱብሃንአላህ። ምናልባት ሴት ልጅ ብዙ ደካማ ጎን ይኖራታል፣ ወንድም እንደዛው ሐቂቃ አለው። ግን የሴቶች ለምሳሌ አላህ ከፍጥረቱ አንስቶ በወንድ ልጅ ላይ እንድትኖር ተደግፋ ወይንም ደግሞ ወንድ ልጅ ኻሊማ ሆኖ እንዲኖር ያዘዘበት ትልቅ ምክንያት አለው። አልጀነቱ تحت اقدام الامهات تلك نعمه سيتوچ እንኳን ፈልጎ የማያገኙት ምንድነው ጀናትነትን። ነው والله حقيقه سيت ስለሆናችሁ ብቻ ለትኮሩ ይገባል። ከዛ ቀጥሎ ደግሞ ፈልጋችሁ እንኳን ተመኝታችሁ አላህ ካልወፈቃችሁ በስተቀር የማታገኙት
ሴት በመሆናችሁ ግን የማታገኙት ትልቁ ኒዕማ ምንድነው? እናትነት። እናትነት والله حقيقة እናትነትን የመሰለ እዚህ ላይ በመትገቡ حقيقة ነገ ሁላችሁም እናት ናችሁ። እናት ለመሆን አላህ ሴት አድርጎ ስለፈጠራችሁ ራሱ አልহামዱሊላሂ ረቢል ዓለሚን والله አልহামዱሊላህ አልহামዱሊላህ والله بارك الله فيكم ስለ አሚር አንነጋ አስተውስከኝ እንግዲህ ታገዘኛል ለብለሃል ባስተላለይ እናት በጣም የሚያጅበኝ ነገር ልንገር ለምሳሌ አንዲት ሴት ወይም አንድ ወንድ ልጅ እናት አለው ንበል ያቺ እናት ጠይም ብትሆን ጠይ ጥቁር ብትሆን ነጭ ብትሆን አይነ ስውር ብትሆን አፍንጫ ጉራዳ ብትሆን አንደገም ብትሆን እናት ውብነት ሱብሃንአላህ በጣም والله ወዶች በጣም የሚያጅባችሁ ነገር ማለት ነው አንድ ሰው ስለ እናቱ ሲናገር ውበቷን የሚያደንቀው እናትነቷን ብቻ ነው والله ሐቂቀተን ያ ነው እናትነቷን ብቻ ሲጀምር የሴት ልጅ ውበቷ ወይንም ደግሞ ትልቁ ነገር ትልቁ ኒዕማ ሂዳ ማለት የውጣትነት እርከናለው ከዛነት እስከ ውጣትነት እርከናለው ከዛ አልহামዱሊላህ ዘዋጅ ስትይዝ ወደ ትልቁ የህይወቷ ደረጃ መጣለች ያውም ደግሞ እናት ሲባል እስልምናም ሆነ ሳይንስ ትልቁ ቦታ ይሰጣታል ሐቂቃ አሁን ካለው ከሳይንስ አንፃር እንኳን ብናይ ከእናቶች ይልቅ ፈሳድ የሚበዛባቸው በጣም እናት ያሉት ነው እናት መሆን ደግሞ ትልቁ በሸሪዓ ሐቂቀተን የአንቢያዎች እናት የሳሊሆች እናት የሹሃዳዎች እናት ቀጥሎ የሰሃባዎች እናት ከዛ የታቢዎች እናት አልহামዱሊላህ ሳሊሆች ማውንም ይኖራሉ የነዛ እናት መሆን እናት ራሱ ይለውቃል ማለት ነው ምንም ያክል የፈለጋ አይነት አቋምና ውበት ይኖራት እናት የሚለውቃል ብቻ ነው እናት መግለጽ የሚችለው ቆንጆ ሐቂቃ ሌላ ነገር ታምራለች ይሄና ሩህ ሩህናት ሊገልጻት ይችላል ግን غاያው እናት የሚለው የሚለውቃል ብቻ ነው አንድን ሴት ውብና መጣገላለጽ መግለጽ የሚችለው ማለት ማንንም ወንድ አንድን ሴት ለማሞገስ ብዙ ቃላቶችን ይጠቀም ይችላል ሐቂቀተን ግን አግብታ ወይ ዘውጇ ወይ ልጇ እማዬ ብሎ ከመጠራት በላይ ምንም አይነት የሴቶች ትልቁ የመጠሪያ እርከን የለም ሱብሃንአላህ ስለዚህ ሐቂቃ ሌላ ደሞ እንምጣ ባህ ወደ ሐዲሱን እንምጣ ነብዩ ሰለላሁ ዐለይሂ ወሰለም አልጀነቱ تحت اقدام الامهات አስቡት አባት ለፍቶ ያመጣል ቤት ያስተዳድራል ድንጋይን ፈልጦ የማብላት ትልቅ ጫንቃው ላይ ወዚፋ አለበት ሪስፖንሲቢሊቲ አለበት ነገር ግን ያን ሁሉ ስቃዩን አላህ ወደ ጎን አስቀምጦ ቤት ቁጭ ብላ ልጇን በአደብ የምታሳድግ እናት ስር ብቻ ነው ጀነት ያለው ሲባል እኛ ወንዶች አላለይ በሴቶች ምንቀናባችሁ በዚህ ሐዲስ ምክንያት ነው ሐቂቃ እንደውም ገነ ከዚህ ጋር ተያይዞ በጣም የሚያጅብ ነገር ልንገረ ለምሳሌ ከመብት አንፃር ወይ ደግሞ የወንድ ነው የሴት እኩልነት አንፃር ሳይንስ እኩል አድርገናቸዋል ይልና አንዳንዴ ሚና ለምሳሌ ሴት ልጅ እናት ስትሆን የምታገኘው ሃይባን ወንድ ብትሆን ኑሮ አታገኙም والله አታገኙም والله አታገኙም ሐቂቃ የለም ወንድ ልጅ ወንድ ሆኖ ባል ሆኖ አባት ሆኖ የሚያገኘው ግርማ ሞገስ ሴት ብቻ ትላልቅ ቦታ ለምሳሌ በተለይ የተለያየ ስትል ሐቂቀተን እንደውም አላህ ማቴ ፍትሃዊ ነው ግን አብልጧል ብዬ እኔ ለሴቶች ያደላል ብዬ እናገራለሁ ሐቂቀተን ማለት ነው ሴቶች ደስ ይበላችሁ ይሄ ምንም ማንንም ሊቃወመው ወይ ደግሞ ማንንም ስሞታ አላህ ዘንድ ሊያቀርብ ሳይሆን ሐቂቃ ይገባችኋል በጣም ነው የሚገባችሁ 9 ወር አምጣ ወልጋ ከዛም በኋላ ተንገላታ ብዙ ነገሮች ይመስላል መሰለ ብዙ ጊዜ ዶክተር ራቲ በናቢልዝ የሚባሉ አሉና ስለ غرب ወይንም ነው ዌስተርን ሲቪላይዜሽን ለሴቶች ልጅ መብት በመስጠት ላይ እንትን ሲል እንዲህ ሚድል ኢስት ወይንም አረቦች ለሚስቶቻቸው ክብር ከመስጠት የተነሳ እናትነት እንዲሰማቸው ልጆችን በትክክል ተርቢያ እንዲያሳድጉ ትልቅ ኦፖርቹኒቲ አላቸው غربዎች ግን ባልስ ገብቶ ሰርቶ ይበላል ይወጣል ሚስት ገብታ ሰርታ ትበላለች ሁለቱም ቢሮ ነው የሚውሉት ሀተ ልጃቸውን እንኳን በተርቢያ ማሳደግ አቅቷቸው ወልዶ ልጃቸው እንኳን ራሳቸውን እንዲያጠፉ ወይንም ደግሞ ከቤተሰብ ፍቅር ማጣት ሀተንኩ ከሁድ ተመልሶ እስከ ሁድ ብቻ የሚገናኙበት ሁድን ብቻ ተጠብቆ የሚገናኝ ቤተሰብ አለ ከስራ አንፃር ማለት ነው ያ ራስን ለማጥፋት ለእብደት ለተለያዩ የስነልቦና ጥቃት ልጆቻቸው ሀታ ከነሱ አልፎ እነሱ ሲጀመር ተጠቅቷል ከነሱ አልፎ እንኳን ምርጥ ልጅን ወልደው በመርጥ አስተዳደግ ማሳደግ ሲችሉ ምንም አይነት ሳይኖራቸው ሲቀር ግን ስነልቦናው በጣም ይወረደ ለማህበረሰቡ የማይጠቅም ራሱን የማይጠቅም ቤተሰቦቹን የማይጠቅም የሆነ ጄኔሬሽን ያፈራሉ ይሄ ሐቂቃ መብት ነው ይላሉ ሱብሃንአላህ እኔ ጉዳት ነው ጉዳት ነው በጣም ሚናቸውን ተቀያየሩ በጣም ሚናቸውን ተቀያየሩ ሚና መጋራት በጣም ትልቅ ዋጋ ያስከፍላል ለሴቶች በተለይ ወንድ የወንድን ሚና መላዋወጥ ወይንም ከወንድ እኩል ሚና አለኝ ብሎ እዚህ ዱንያ ላይ
ወንድ ሲወጣ አብረህ ወጥተ የተለያየ ቦታ ውለህ መግባት የተለያየ ስራ እየሰራህ ማታ ብቻ መገናኘት ለራሱ ትልቅ ተአሲር አለው። ሐቂቃ ብዙዎቻችሁ ማለቴ ዱንያ ላይ ሰው ሲኖር እንዲዋደድ ነው። ምናልባት አንድ ወንድ አንድን ሴት ሊወዳት ይችላል፣ በተለያየ ስያሜ ሊጠራ ይችላል፣ በተለያየ አይነት ፍቅሩን ሊገልጽ ይችላል። ሐቂቃተን ግን የናንተ ትልቁ ኒዕማ ወይንም ደግሞ ትልቅ ልትጠሩበት የሚገባና ልትጓጉለት የሚገባ ትልቁ አጠራር የሚለው ደረጃ እስክትደርሱ ድረስ ሐቂቃ ገና ትልቅ ደረጃ ይቀራችኋል። ሴት ማለት እንዲህ ናት ለኔ እላለሁ። ባረከላሁ ፊክ ወንድሞች ልመለስ ነኝ። አዎ ኢንሻአላህ። እንግዲህ የዛሬው ዋና ፕሮግራማችን ወንድምና እህቶችን ሁለቱም የራሳቸው ሚና አላቸው፣ ነገር ግን ሁለቱም በየሚናቸው ሆኖ ለዲናቸው ማገልገል ይችላሉ። ሁለቱም በየሚናቸው ሆኖ ለዲናቸው ትልቅ ስራ መስራት ይችላሉ። ዋናው የፕሮግራማችን ድረስ እንደሆነ አይረሳ። እንግዲህ ወደ ወንድሞች ልመለስ። ሱብሃንአላሂ አልዓዚም ያ አኺ አልዓዚም ያ አኺ አልከቢር። ዋና መታወቅ ያለበት ነገር ላውሰው አኺ አልሐቢብ አላህ ሱብሃነሁ ወተዓላ ወንድ አደረገህና አቅም ሰጠህና ሰርተህ ትበላበት ዘንድ ዒባዳት ትሰራበት ዘንድ አቅሙ ሰጠህና ከፍጡራን ሁሉ ሰው አደረገ። ሱብሃንአላህ ፈዲላህን ተመልከት፣ አላህ ምን ያህል ከፍ እንዳደረገ ሰው አደረገህና ከሰዎች ሁሉ ልዩ የሆነውን አላህ መርጦ እንጂ ማንም ፈልጎ የማያገኘውን እስልምናን አላሁ ስብሓነሁ ወተዓላ ጀባለ። አንተ ከሁሉም ሰው ትሻላለህ፣ ከሁሉም ሰው ትበልጣለህ። በጣም የሚገርምህ በጣም የሚያጅብህን ነገር ልንገርህ። አንተ አላሁ ስብሓነሁ ወተዓላ የሰጠህን ፈዲላ በገንዘብ ቀይሮ ብትባል ወላሂ መቀየር አትችልም። አላህ ስብሓነሁ ወተዓላ የሰጠህን ፈዲላ ባለህ ንብረት ለውጦ ብትባል ልትለውጦ አትችልም። ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ በአንድ ወቅት ረሱል ዓለይሂ ሰላቱ ወሰላም ዘንድ ይመጣና ያ ረሱላላህ እኔ እኮ ወድሃለሁ አላቸው። ረሱል ዓለይሂ ሰላቱ ወሰላም ምን ያህል ለምትወደኝ ብሎ ጠየቁት። ፈተና ነው እንግዲህ። ከዛ ከሁሉም ነገር በላይ ወድሃለሁ። ሁሉንም ነገር ካለፈ በኋላ መጨረሻ ላይ ከነፍስህ በላይ ትወደኛለህ ሲሉት ያ ረሱላላህ ከነፍሴ በላይ ማን ወደትም ማለት ነው ኸጣብ። ዑመር በጸባዩ ግልጽ ነበረ፣ መደበቅ አይችልም ስሜቱን። ረሱል ዓለይሂ ሰላቱ ወሰላም እንግዲያውስ ፍቅርህ ገና አሉት፣ ገና አልወደድከኝም አሉት። ብዙ ይቀርሃል፣ ገና የሚቀርህ ነገር አለ። ለምንድን ነው? አንደኛ ረሱል እንደዚህ ያሉበት ምክንያት ረሱልን የምትወደው ስጋቸውን ብቻ አይደለም፣ ይሄ ዛታቸውን ብቻ አይደለም የምትወደው፣ አላማቸውን ትወዳለህ። ንግግራቸው ዋህይ ነው ትወደዋለህ። እሳቸው የሚራመዱት እያንዳንዱ ኹጥዋ የአላህ ሱብሓነሁ ወተዓላ ዋህይ ነው ትወደዋለህ። ከዛ አንጻር ማትወድበት አጋጣሚ ሊፈጠር አይችልም። በዚህ መሀል ማለት ነው ዳታቸውን፣ ሩሃቸውን፣ ሁሉን ነገር ትወደዋለህ። አሁን ዑመር ወጣና አስቦ መጣ። ረሱል ዓለይሂ ሰላቱ ወሰላም የውመል ቂያማ እኮ ሸፋዓ ይሆኑኛል እኮ ሱብሓነላህ። ብዙ ነገር አስተንትኖ ተመለሰ፣ አሰበ። ሩሄ አለ ሩሄ ከዚህ በላይ አይደለችም፣ ትሞታለህ። አይቀርም ሩሄ መውጣት አይቀርም። ሩሄ ከወጣ በኋላ ነገ የምታገኘው ፈዲላ ይበልጣል ወይስ አሁን ያለውበት ኮንቴክስት ይበልጣል የሚለውን ካብሰለሰልና ካመዛዘነ በኋላ ዑመር ኢብኑ ኸጣብ ተመልሶ ያ ረሱላላህ ከሩሄ በላይ ወዶታለሁ አላቸው። አልአነ ያ ዑመር አሉት። እንግዲያውስ ዑመር አሁን ነው ፍቅርህ፣ አሁን ነው ውዴታ፣ አሁን ነው ትክክለኛውን መውደድ የወደድከኝ አሉት ረሱል ዓለይሂ ሰላም። እኔ ካለፈ ፕሮግራሜ ወይንም ስለ ሴቶች ስናገር አንድ የረሳሁት ሀዲስ አለ። ያንን መናገር የምፈልገው ሐቂቃ ማንም ዘንድ ሴቶች የአላህ ፍጡራን እንደመሆናቸው አንጻር ማንም ዘንድ ደካማው ሚሆን ብርቱ ጋር ሐቂቃ ብዙ ጊዜ በምድር ላይ የሚታዘንላቸው ነገር ሲኖር ቢኖር ማለት ነው ከሴቶች ይልቅ ለእናቶች ነው። እናቶችና ሴቶች ልዩነታቸው ምንድን ነው የሚል ኮንሰፕቱ በጣም ግልጽ ነው። እና ረሱል ሰለላሁ ዐለይሂ ወሰለም ያ ረሱላላህ መን አሐቡ ናሲ ኢለይክ፣ አንተ የአላህ መልእክተኛ ሆይ ማን ወደ አንተ የሚወደድ ሰው ሲለዋል ብሎ ሲጠይቁ ነቢ ሰለላሁ ዐለይሂ ወሰለም ቃሉ ቃለ አኢሻ፣ ማንም የሚወደደው ወደ እኔ አኢሻን በጣም ነው ወዳት አሉ። ሱመ መን ተባሉ አቡሃ አሉ። ከዛ ማንን ትወዳለህ የአላህ መልእክተኛ ሲባል አባቷን እወዳለሁ አሉ። አያችሁ ረሱል ሰለላሁ ዐለይሂ ወሰለም የሚወዱት አኢሻን ነበረ በጣም። ስለዚህ ሁላችሁም ማንም ዘንድ ተወዳጆች ናችሁ፣ ግን እናት ሁኑ። በጣም ለመወደድ ምን ሁኑ? እናትነት እናት ሁኑ። ባረከላሁ ፊኩም። በዚህ አጋጣሚ አዲሱ መልእክት የወንድሜ አሚን ነዚፍ መልእክት እንግዲህ በሌላ ቋንቋ ማለት ነው ሁላችሁም ከትዳር በኋላ ላለው ሀይባ ከትዳር በኋላ ላለው ውበት ተዘጋጁ ነው። ትልቅ ዓላማ ለትልቅ ክብር ለትልቅ ዓላማ
አሁን ካላችሁበት ለዛኛው ህይወት በጣም የሚጓጓ የሚቋመጥ አይነት ሰው ሆኑ ነው መልእክቲ ባጭሩ። ጀዛከላሁ ኸይራ። ከተለ ብለንሞች ለመለስ እንግዲህ እነዚህን ፈዲላዎች አሁን አንተ ጋር ያሉትን ፈዲላዎች እጅግ በጣም ብዙ ሰዎች በገንዘብ መለወጥ አይችሉም፣ በሀብት መለወጥ አይችሉም፣ ባሉበት የርከለ ባሉበት ደረጃ ላይ መለወጥ አይችሉትም። አንተ ከሁሉም የምትሻል ደረጃ ላይ ያለኸው ሱብሃንአላሂ አልዓዚም ሙስሊም ሆነ እንዴት ትገፍላለህ? ሙስሊም ሆነ ለምን ትገፍላለህ? ሱብሃንአላህ ከዚህ የተሻለ ደረጃ ልታገኛት አትችልም። ከዚህ የተሻለ ሃይባ ልታገኛት አትችልም። ከዚህ የተሻለ ከራማ ልታገኛት አትችልምና ይህ ትልቁ ክብርህ፣ ይህ ትልቁ ሃይባ እነዚህን ነገራቶች ያሟላልህን አላህ ሱብሃነሁ ወተዓላ ምን ያክል ዒባዳ ብታደርግ ታስደስተዋል? ምን ያክል ብትሰግድ ታስደስተዋል? ምን ያክል ብትጾም ታስደስተዋል? ወላሂ ሒሳቡን ምትሰሐሰብ ከሆነ ረጅም ዓመት ሰውየውን አሉ ሱብሃንአላህ ረጅም ዓመት በጣም ረጅም ዓመት በዒባዳ አሳልፈዋል። የመል ቂያማ የሒሳብ ጊዜ ሲደርስ ይህ ሰው ስራው እንዳለታየለትና ከአላህ ረሕመት ተሞልቶ ጀነት ግባ ተባለ። ላአለይሰው ኮንፊደንስ አለኝ አለ። ይህን ሁሉ ዓመት ዒባዳዎች ጀነት ያስገቡኛል ብሎ ሞገተ ነው። አዎ እንግዲያውስ በሒሳብ እንተሳሰብ ካልክ በሰራውት ስራ ብቻ እንተሳሰብ ካልክ ሚዛን ላይ ይቀመጥልህ ተባለ። የሱ አይን የሱ እይታ አይኑ ብቻ ይህን ሁሉ ዓመት የተጠቀመበት ጊዜ እና እሱ የሰራውን ዒባዳ ሚዛን ላይ ሲያስቀምጡ የአይኑን ብቻ መክፈል አልቻለም። ይህ አይንህ የሚያየውን አይንህ እንግዲህ ብዙ ነገር ያያል። ታነባለህ፣ ታያለህ፣ ተቶክራለህ፣ ዳዕዋ ታይበታለህ፣ ትዝናናበታለህ፣ ትራመድበታለህ። አይን ከሌለ መራመድ አትችልም። አይን ካለ ምግብ መብላት አትችልም፣ ውሃ መብላት አትችልም። በዛ ላይ አይን ራሱ የማይሞላ ቋት ነው ይባላል። ሱብሃንአላሂ አልዓዚም። አይጠግብም። እንግዲህ ይህንን ኒዕማ መክፈል አትችልም፣ እችኛዋን ብቻ እንኳን መክፈል አትችልም ተብሎ ሊመለስ ሲል ነው እንግዲህ በረሕመት ይሁንልኝ ያ ረቢ ብሎ በረሕመቱ ጀነት ገባ። ያ አኺል ከሪም እነዚህን ኒዕማዎች መክፈል እንኳን ማትችል ሆነ በተጨማሪ ቦነስ ቲፕ አለው ረሕመት ተጨምሮበት ጀነት የምትገባው። እነዚህን ነገራቶች ማስተዋል ካልተቻለ፣ እነዚህን ነገራቶች ሚዛን ላይ ማስቀመጥ ካልተቻለ ዱንያ ላይ ስትሆን ለምን እንደምትኖር አታውቅም፣ ለምን ጊዜህን እንደምታሳልፍ አታውቅም፣ ነገ ምን አይነት ኑሮ እንደምትኖር መወሰንም ማሰብ አትችልም። እና እነዚህ ነገራቶች በጣም ወሳኝ ነገራቶች ናቸው። የተሰጡ የሁሉም የተሰጣችሁ ኒዕማዎች እጅግ በጣም ቀላል የሚባሉ አይደሉም ማለት ነው። ባረከላሁ ፊክ። ኢንሻአላህ ወንድሜ አሚር ነዚፍ አዲሽና የሚጨምርላቸው መልእክት ካለ ጨምርላቸው፣ ፕሮግራማችን ይቀጥላል ኢንሻአላህ። ሐቂቃ አባትነትን አውርተዋል፣ አባትነትን ሳይሆን ወንድ መሆንን አውርተዋል። ወንድ كان اول مخلوق الله مالتي كسو فطوران اباطاتن ادم نبره جنباي تفطر حقيقه سيبال لذا مالت بمدر لاي تلك علافينيت يتسطو مدرن اندي يصدى مدرن باند اقطاجا بتشا اندتيهد عند لاين يزا اندتيهد تلك علاما يتسطو وند زاري لاي حقيقه يانن علاما زنگتو بزو علاما مياستنو عينت وند كمايت بلاي بتام راس متات ميون نغير يلا سبحان الله حقيقه انيام ديناچنن بتام نو منودو بزو درسن باننم ارم انكون لدين مسرات حقيقه تنش نو علمن حرف عليف انكون لما اتهونم አረ አረቦችኮ ማን አለመኒ ሐርፈን ሲርቱ ለሁ አብደን خادمه ሆኖ ነበር አንድን አርፍ ላስተማረኝ ይል ነበር። ስለዚህ ወንድ ማለት የዓለማችን ትልቁ ወዲፋ የተሰጠው ነብይ አንቢያ ሆኖ ያሳለፈ ሰሃባ ሆኖ ሙጃሂድ ሆኖ ሸሂድ ሆኖ ያሳለፈ ታቢዑ ሆኖ ቁድዋ የሆነ ረሱላህ ሰለላሁ ዐለይሂ ወሰለም እኮ لو اقتديتم لاهتديتم بتقطعوا وينم اقطعوا بتادرغو فلاح وينم دمو طرو بوتا تدرسالاتو يتبالوت انما نبروا ان عمر ان ابو بكر وند نبر سلازي وندوت اباكاچو يوندنتن نعمه كل غزي قوت بلاچو استنتنو بما يهون صفصاف نغر بميالق بميهيد نغر اباكاچو غزياچو وندنتاچو اتاباكن ايا ليت الشباب يعود يوما اخبرته بما فعل المشي اه والله سبحان الله من على وطاتنتي تملسو اندي ارجنا اندي ببوكس بلو سيتشاوت بي نغريو واسغبدكوت يل مالتي متال حقيقه كلهم سو نفسو لواما مالت
አንተ መጥፎ ነገር ስትሰራ ከውስጥ መጥፎ ሰራህ ብሎ የሚቆጭህ ነፍስ አለ ሁሉም ሰው በመድር ላይ ሁሉም ሰው ምንም አይነት ጥሩ መጥፎ የሚሆን ግን ቁጭት የማይቀር ነው የሰው ልጅ ውስጥ ማለት ነው ሐቂቃ የማይቆጭ ሸይጣን ብቻ ነው እሱ ማን ተባረረ ከራህመት እርግጠኛ ሆኖ ስለተባረረ ካሁን በኋላ ቁጭት የሚባል ነገር የለውም ስለዚህ ብዙ ተስፋ አላችሁ እባካችሁ ወንዶች እባካችሁ ጊዜያችንን ወንድነት አርጃል ማለት ራሱ ምንድነው እና ስለዚህ ሪጃል ስትሉኩ ነፍስየው የሚቆጣ ነፍስ አንካ والله والله سبحان والله حقيقه ለማውራት ማለት ነው 10 المبشرين የተባሉ ወንዶች ናቸው እንዳሉ ሴቶች እንዳትቃወሙ ስለዚህ እነዛን መሆን ግድ ይላል ያአላህ አርሽ ጥላ ስር የሚቆም አንድ ማለት እኮ ወደ ሰላቱ እንኳን በፍጥነት የሚመላለስ ወን ሐቂቀተን والله ሴቶችን ዛሬ ተዘጋጅቼ በሰለመጣው ነው እንጂ የወንዶች ኒዕማ ተዘርዝሩ አያልቅ والله አያልቅ ነብይነት እኮ አልፏል ካሁን በኋላ ምንም ራእይ አይሰጠኝ ወይንም ሐላፊነት አይሰጠኝ ሐቂቃ والله አንተ ዘመን አሁን ላይ ያለውን ፈሳዱላኩ ትክክለኛ ወንድ ከሆንክ ማንንም አንተን አትራክቲቭ ሊመስጥ አይችልም በቃ ስለዚህ ወንድነት ትልቅ ኒዕማ ነው ባረከላሁ ፊኩም ሴቶች እንዳትቃወሙ ሐቂቃ ሁለታችሁም እኩል የሚያደርጋችሁ ህይወት አላህ አዘጋጅቶላችኋል እሱም የዘዋጅ ነው አባትነት ትልቅ ኒዕማ ነው እናውራ ከተባለ والله ሽራሩኩም عذابكم የናንተ ክፉ ሰው ማለት እኮ ላጤ ነው ተብሏል እኔ እናንተ ነው ምስኪን ተብሏል አዎ ስለዚህ ምስኪን ነው እና ሽራሩኩም عذابكم ከሚለው ለማውጣት ትልቅ መድረክ አለ አሪፍ ስቴጅ አለ ሁላችሁ ዘዋጅ የሚለው ስቴጅ ላይ ከወጣችሁ በኋላ ብዙ ሰው እናንተን ይመለከታል ስቴጅ ላይ የሚወጣን ሰው አይደል ይምራል መድረክ ላይ ወጣህ የሆነ ነገር ስትናገር ሁሉም ተመልካች ነው አንተ ተናገርከውና አንተን ለመሆን የሚወጣ ብዙ ሰው ነው ያለው ስለዚህ ትዳር ወደሚለው መድረክ ውጡና ብዙ ሰው እንዲያያችሁ እናንተን እንዲመኝ ቁድዋ እንዲያረጋችሁ ምርጥ አባት እንድትሆኑ والله እስልምና ውስጥ እኮ አንዲትን ነጭ ጸጉር ያወጣ ረሱል ሰለላሁ ዐለይሂ ወሰለም በጣም ይደሰትበት ብለዋል ስለዚህ ጀዛኩሙላህ ወንዶችን ጀዛኩሙላህ ስለታደማችሁ ባረከላሁ ፊኩም ወንዶች እንግዲህ ፕሮግራሙንም ላለማርዘም ስንል በዚሁ እናሳጥራለን ከላይ እንግዲህ ወደፊት እኔ ወንድሜ አሚድ ነዚፍ ይሄንን ፕሮግራም አሁን ያስተላለፍነው ፕሮግራም በዩቲዩብ ቻናላችን ኦልሞስት ጀምረናል ኢንሻአላህ በተለያየ ዩቲዩብ ቻናል ማለት ነው ኦልሞስት ባሪፍ መልክ ካሁን በኋላ ባሪፍ መልክ የሚቀርብ ይሆናል ከላይ ሊንክ ያስቀምጥኩላችሁ የዩቲዩብ ሊንክ ደግሞ ማዕል አህባ የሚል የእንግዲህ ወንዶች ሰሃቦች አሉ ታቢዒዎች አሉ ሴቶች ጀና ሴቶች አሉ ሐቂቃ አንድ ሙስሊም ሲሆን ያንተ ፕሮግራም ላይ ደስ ያለኝ ነገር ምን እንደሆነ ታቃለ ማዕል አህባ ልብ ከመወዱ ጋር ማለት ነው ሐቂቃ ከሰሃቦችም አልፎ በዘመናችን የሚገኙ ቀልብ የሚስቡ ሰዎች ጋር ውሎ እናደርጋለን ያ ስንል በአካል ሳይሆን በአእምሮ ማለት ነው የኔም ዩቲዩብ አለ ሰላምን ፍለጋ የሚል አንድ ኮርስ አለ ደስ የሚል ኮርስ ሰላማችን እንዴት ማግኘት እንችላለን ከምንድነው ሰላማችን የሚመጣው የሰላም አይነቶችስ ምንድነው በትዳር ህይወት ምን ማድረግ አለብን ምርጥ ኮርስ አለ በዩቲዩብ ኢንሻአላህ እሱንም በሚቀጥለው ዲስክሪፕሽን አሬንጅ ያደረገው ነው ወንድሜ አሚር ኦልሞስት እሱንም ወጣችሁ ፕሮግራሞችን መከታተል ትችላላችሁ ካሁን በኋላ በዚህ ሰዓት ምቹ እንደሆነ መጠን እየገባን ተዝኪራዎችን እናረጋለን ሲራዎችን እናረጋለን እንደተለመደው ያቂና መልስ ፕሮግራማችንን ማልተረሳም ውዶች አንድ መልእክት ላስተላልፍ ውዶች አንድ መልእክት ላስተላልፍ በዩቲዩብ አፍወን ቢያልኝ ያላችሁ ሰዎች በዚሁ ለመልቅ ክለመከር ኢንሻአላህ አፍውትልኛላችሁ ኢንሻአላህ ውዶች መልእክቴን ለማስተላለፍ ለሞክር በመልእክቴ ላይ በዩቲዩብ ቻናሌ ማለት ነው አሁን ካለ ያስቀምኩላችሁ ሊንክ ላይ ማዕል አህባ የሚል ጥያቄና መልስ ፕሮግራም ጀምር ያለሁኝ ታሪክ ነው ምነግራችሁ ወይም አሪፍ ታሪክ ተርክላችኋለሁ ያንን ታሪክ በጽሙና ታዳምጡትና ከዛም ያንን ታሪክ ላይ አንድ ጥያቄ ልክ ፕሮግራሙ ካለቀ በኋላ አንድ ጥያቄ ጠይቃችኋለሁ ጥያቄውን ደግሞ በቴሌግራም ሊንክ አለኝ ወይም የቴሌግራም አካውንት ሊንክ ማለት ነው በዛ ገብታችሁ መልሱን ተመልሳላችሁ በየሳምንቱ ይለቀቃል ፕሮግራሙ በአሪፍ መልክ ተሳትፋችሁ አሸናፊ ሆናችሁ ኢንሻአላሁ ተዓላ በሳምንቱ ደግሞ እኔ ደግሞ በእናንተ ባሸናፊዎች ይስም ልዩ ስጦታ አድርጌ ሊንኩን ላክልኝ ላልከው ከላይ አለ ከላይ አስቀምጬላችኋለሁ ዲስክሪፕሽን ላይ ማለት ነው ኢንሻአላህ ግቡና ሰብስክራይብን በሉት ኢንሻአላህ
መች ነው የሚጀምረው ለሚለው እንደ አላህ ፈቃድ ከወንድሚ አሚር ጋር ነው የምንሰራው ወይም እሱ ወንድሚ አሚር ከኔ ጋር ነው ኢንሻአላህ ተዓላ አሬንጅ የምናደርገው። ስለዚህ ከሱ ጋር ኦልሞስት አሬንጅ አድርገን ፕሮግራሞቹ ጀምረናቸዋል። ኮሌክት አድርገን ለመጨረሻ ክል ነው ኢንሻአላህ ግፋቢል 2 ቀን 3 ቀን ብንቆይ ነው ባሪፍ መልክ እናሰላልፈዋለን። ወጣትናችንን በዚህ ጊዜ እንድናሳልፍም ነው ዋናው አላማችን ኢንሻአላህ ተዓላ። እንግዲህ ሁላችሁም ገብታችሁ ሰብስክራይብ አድርጉ። በዚያ ጋር ላይ የምታዘባችሁ ነገር ልንገራችሁ ሁሉች ብዙዎች እንደዚህ የሚያስቁ የሚያጫውቱ ነገራቶችን ነው የምንፈልገው። ዲናሚ ነገር ሲሆን ይችላል እንላለን ወላሂ ይችላል ትበሉ ኢንሻአላህ። ሁላችንም ያለንን አቅም ያለንን ጊዜ በዲሊ ለማሳለፍን ሞክር። እኛም ለዛ ነው ፕሮግራሞቹን ወጣት ላይ ያተኮረ ለማድረግ ጥረት ያደረግነው ኢንሻአላህ ተዓላ። ሁላችሁም ግቡ ቢሰብ ሁኑ። ከዛም በኋላ ፕሮግራሞቹ በዚህ ሳምንት ይለቀቅላችኋል። ጥያቄና መልሱን በደንብ ተሳተፉበት ኢንሻአላህ ተዓላ። ሊንኩን ቢላላችሁ አፎቶልኛላችሁ ኢንሻአላህ በዚህ ልክላችኋለሁ በሚችለው አቅም ደርጋኝ ማለት ኢንሻአላህ ይገባችሁ ሰብስክራይብ በሉት። እኔ በዚህ ልወጣ ነው ኢንሻአላህ ኦልሞስት ፕሮግራሚን ስለጨረስኩ ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ ሁሉች ሁላችሁም ደፍታችሁ ሰብስክራይብ በሉት። በዩቲዩብ ለፕሮግራማችን ካሁን በኋላ መናረገው ወይም ጥያቄና መልሳችን የሚሆነው በዩቲዩብ ነው ማለት ኢንሻአላህ ሁሉች። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ ባላችሁበት አላህ ይጠብቃችሁ። ሰላም።